ቤቷ ስራ ሷ እንዴት ነበረች የሚለውን ደግሞ የራሱ ለመደስ ይኖርበት ማለት ብቻውን ስላልነበረ ማለት ነው። ብቻውን ማደግ ስለማይችል ማለት ነው። የሀገሪቱ እድገት ለቴሌኮም እድገት የራሱ ስለሚኖረው ማለት ነው። እና ምናልባት አሁ በዚህ ዓመት ይከበራል ተብሎ ጭምር ላይ ዝግጅቶች ነበሩ። የምናከብርበትን መንገድ ግን በተወሰደ ደረጃ ሪአጀስት ብናደርገው የሚል አስተያየት ስለተሰጠው ቲሙ እንደገና ተመልሼዋለሁ። እኔ ነኝ በዋናነት ምክንያቱም የነበረው ምንድን ነው፣ ከበሩ መልካም ሆኖ በምን መልኩ አሁን ከስተመሩ የሚያየው ስፔሻሊ ቢጊኒንግ ላይ ከታሪፍ ሪዳክሽን በፊት ቅጽል ስማችን ራሱ ጥሩ አልነበረም እና ዋይል ከስተመሮቻችን ዲሳትስፋይድ ሆኖ እኛ ደግሞ 25 ዓመት ብለን ሴሌብሬት ለማድረግ ያሰብነው ኢንቨስት ለማድረግ ያሰብነው ገንዘብ ነው ወይ ዌር ጎይንግ ቱ ዱ ዊት ፕሮጀክቱ ትንሽ አይጣጣምም ከስተመር ውስጥ ለኛ የሚለው እና እኛ ሴሌብሬት የሚያደርግበት መንገድ ከዛ አንጻር ነው ትንሽ ያቀዘቀዘው የነበረው እና